እንደምን አላችሁ ውድ የቲክቶክ ቻናል ተከታዮቼ። እንደምታዩት ዩሲ ፐብጂ ላይ እንዴት እንገዛለን ግሪን ግራንድ ፍሪ ፋይር በኢትዮጵያ በቀላሉ ላላችሁ ሰዎች፣ ይኸው ጎግል ፕሌይ ፖይንት አለ። ጎግል ፕሌይ ፖይንትን ተጠቅመን የተለያዩ እቃዎችን እና ዩሲ ምናምን መግዛት እንችላለን። ይኸው ለግራንድ ፍሪ ፋይር ዳይመንድ ምናምን እዚህ ጋር ለምሳሌ አሁን እዚህ ጋር ፕሌይ ካርድ ገዝተን እዚህ ጋር አሁን $1 ግዛ ፕሌይ ካርድ ይላል $5 እና ለፍሪ ፋየር የተለያየ ያው 1000 ከሰበሰብኩ በኋላ እና ሙሉ አሰራሩን በዩቲዩብ ቻናል ይጠብቁ። እስከዛ ድረስ እዚህ የቲክቶክ አካውንቴ ላይ አለ እና እሱን ሰብስክራይብ በማድረግ እስክለቀውና ያላችሁን ሀሳብ ኮሜንት፣ አስተያየት ምናምን ጻፉልኝ። ላይክ ማድረግ እንዳይረሳ እና ፎሎ አድርጉኝ እባካችሁ። እና የቴሌግራም ቻናል ላይ እዛው ብሮ ላይ የሌለ አለ፣ እሱ ላይ ተጠቅማችሁ ጆይን በሉት። አመሰግናለሁ። እና የተለያየ ስለ ፒዩቢጂ ፐብጂ እሱ ላይ ለቃሉ። አመሰግናለሁ።